ሰላም ሰላም፣ በተለያየ ዓለም ክፍል የምትገኙ ቅዱሳን ወገኖች፣ እንዲሁም ይህን ፕሮግራም የምትከታተሉ ሙስሊሞች ሙስሊም ያልሆናችሁ፣ ክርስቲያኖች ክርስቲያን ያልሆናችሁ ኢትዮጵያን ወገኖች እንደምናችሁ፣ ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተስ እንዴት ናችሁ? ሰላም ነው? ሰላም እንደሆናችሁ እምነቴ ነው። ዛሬ በእውኑ የሙስሊም መጽሐፍት የሙስሊሞች መጽሐፍት ቁርአን እና ሀዲት አደገኛ መጽሐፍት ናቸውን? ለምን? ምክንያቱም አይናችን ጨፍነን አንድ ነገር መናገር ተገቢ አይደለም። እንደ ክርስቲያኖች እንዲያውም በማናውቀው ነገር ላይ አፋችን መክፈት አንችልም። ነገር ግን ዘመኑ የቴክኖሎጂ ዘመን በመሆኑ ነገሮችን መርምረን አውጥተን አውርደን ተገንዝበን ስለ አንድ ነገር ሙሉ ትንታኔ ወይም ክፍል በክፍሉም በሆነ በሆኑ በሙሉ ትንታኔ መስጠት አስተያየታችን መግለጥ እንችላለን። ይህን ስል ሙስሊሞችን ወገኖችን አብረውኝ ያደጉትን ወንድሞችን እህቶችን ሙስሊሞችን ለማናደድ አይደለም፣ እውነታውን ለማውጣትና እነሱም ደግሞ እንዲገነዘቡት ለማድረግ ነው። ምክንያቱም በዚህ ምድር ላይ ስንኖር ብርሃን እንድንሆን ኢየሱስ ክርስቶስ ጠርቶናል። ሰዎች ለሰዎች ለማወቅ ለሚፈልጉ ሁሉ ደህና የሆነውን መልካም የሆነውን የቀና ነገር የሆነውን ለምናሳውቅ ተጠርተናል። ስለዚህም ደግሞ እኔ ይህንን ፕሮግራም ማቀርበው በጣም ለምወዳቸው አብረውኝ ለኖሩ ከሕፃንነቴ ጀምሮ ከጎኔ ለነበሩ ኢትዮጵያውያን ሙስሊሞች እና እንዲሁም በተለያየ ቦታ ላሉ ሙስሊሞች እንዲያስተውሉ ለማድረግ እናንተ ደግሞ ክርስቲያን የሆናችሁ ደግሞ እስላም ምንድን ነው እንዴት ነው ብሎ መጽሐፍ ቅዱስን በሚያጣጥሉበት ጊዜ መልስ ለመስጠት አንዳንድ ሊጠቅማችሁ ይችላል። ብዙዎችን ወደ ክርስቶስ ሊያመጣ ይችላል ብዬ አምናለሁ። የመጡ ብዙዎች አሉ። ወደፊትም ደግሞ የሚጠሉም ክፉ አስተያየት የሚሰጡም አሉ። እኔ ሁሉን ነገር በቀና መልኩ ነው ማየው። በእውኑ የሙስሊም መጽሐፍት ቁርአንና ሀዲት አደገኛ መጽሐፍት ናቸውን? ለምን? አደገኛ ከሆኑ መረጃ ማቅረብ አለብህ፣ አለበለዚያ ግን መቀባጠር አያስፈልግም። እንደኔ ስለዚህ ስንመልከት እህታችን እንግዲህ ሀቱን ታሽ በለንደን አደባባይ ከመውጣቷ በፊት ሰው ተሰብስቦ ምን ሁና ነው እቺ ድምጿ መጥፋት አለባት ምናምን እያሉ እየጮሁ ናቸው። እነዚህ ደግሞ እኒህ ሰውዬ አሲፍ ይባላሉ። ናይጄሪያውን እንትን ማን ነው ፓኪስታናዊ ሙስሊም የነበሩ ክርስቶስን የተቀበሉ የክርስቶስ አገልጋይ አብረዋት ከጎኗ የሚቆሙ ሽማግሌ ናቸው። ሀቱን የቱርክ ናት። ሁለቱም ከሙስሊም የመጡ ናቸው። ለብዙ ዘመን ሙስሊም ሆነው የኖሩ ያደጉ፣ ነገር ግን አሁን ሲረዱ በቴክኖሎጂው በተለያየ ሁኔታ ሲማሩ እስልምና ችግር እንዳለበት የሚያውጁ ናቸው። እስቲ እንስማ ህዝቡ ምን ይላታል ሀቲን ታሽን። እሷም ደግሞ ትመጣለች። እስክትመጣ ድረስ እስቲ እንስማ። እየተሳደበ ነው። እንዴት እየመጣች እዚህ እየለፈለፈች ቁርአናችን ሀዲታችን እና የአላህን ቃል እንትን ትላለች እቺ ውሻ ናት ምናምን ብሎ ስላለ ነው እሷ ብራ። እኔ ደግሞ ሽማግሌ ሰውዬ አሲፍ ደግሞ የሚሉት የመናገር መብቷ ነው፣ በዚህ በለንደን አደባባይ የመናገር መብቷ ነው። አንተ ስለማታውቀው አረቦች ስለማታውቁት ነው የምትናገሩ የምትናደዱት። እሷ ፍሪደም ኦፍ ስፒች ወይም ደግሞ የመናገር መብት አላት የምትናገረው። ደግሞም ሙስሊሞችን የምጠላ አይደለችም፣ ቤተሰቦቿ ሙስሊም ናቸው። ነገር ግን ወደ ክርስቶስ እውነትን ስለምትናገር ነው ነው ይሄ ደግሞ የሚለው ከእንግሊዛዊ መሰለኝ። ሰውን ነው ግሎሪፋይ የምታረጉት የምታከብሩት፣ ሰለላሁ ዐለይሂ ወሰለም እያላችሁ ነቢዩ መሐመድን ነው የሚለው። አይደለም ነው የሚሉ እነሱ። አይደለም እኛ እናረግ። መጣችላችሁ እንኳን መጣችሁ። የነጻነት በነጻነት የምንናገርበት ቦታ ላይ በዚህ በለንደን አደባባይ እንኳን ደህና መጣችሁ። እነዚህ ሙስሊሞች በፍሪደም ኦፍ ስፒች ወይም ደግሞ በአደባባይ በነጻ በምንናገርበት አደባባይ ላይ መጥተው እንዴት እንደሚጠሏችሁ እንዴት ሊያጠፏችሁ እንደሚሞክሩ ብዙ ነገር ይላሉ እነዚህ ሙስሊሞች አረቦች ትላለች። I cannot
እነሱ የራሳቸውን መብት በአደባባይ የወጡ መጽሐፍ ቅዱስን እያጣጣሉ የእግዚአብሔርን ቃል እንትን እያሉ ይጮሃሉ፣ ይናገራሉ። መብት አላቸው። መብታቸውም በለንደን በአደባባይ ይናገራሉ። እኔ ግን አይፈቀድልኝም፣ እኔ አልችልም ማለት ነው። በእነሱ ፊት ነው የምትለው። ይህን የሆነበት ማልናገርበት ምክንድን ነው ማይፈቀድልኝ? ነቢዩ መሐመድ ሐሰተኛ ነቢይ እንደሆነ ስለምናገር ስለማምን ነው። እኔም እንዲሁ አምናለሁ። እንዲሁም ደግሞ የማምነው አላህ ሐሰተኛ አምላክ እንደሆነ ነው። ምክንያቱ ይሄ ነው። ይህ አደገኛ ነው። ይህን በእጅ ያዝኩትን ቁርአን፣ ይህን መጽሐፍ የግድ ክርስቲያንም ባልሆን የግድ እንድከተለው ያዛል። የግድ ሙስሊም የሆኑ ሁሉ እኔን አስገድደው እንድከተል ይህን መጽሐፍ ያደርግ። ታውቃለች፣ ይህን መጽሐፍ ከልጅነቷ ጀምሮ። በዚህ መጽሐፍ አላምንም። ይህ አደገኛ መጽሐፍ ነው። ይህ መጽሐፍ ለሰው ልጆች ሁሉ አደገኛ መጽሐፍ ነው። ባለበት ችግር ወይም ደግሞ በመጣጣሙና ባለመጣጣሙ በመቃረኑ ስለዚህ አይደለም የምናገረው፣ ስላለበት ቀዳዳ ሁኔታ አይደለም። መጽሐፉ አደገኛ መጽሐፍ ነው። ይህን መጽሐፍ ሙሉ በሙሉ እንድከተል እኔ ክርስቲያን የሆንኩትን የግድ ያስገድዱኛል። ምክንያቱም መገደል አለብሽ ወደ ክርስቲያን ሄደሽ ስለሄድሽ፣ ወደ ክርስቲያን የሄደ ሙስሊም ሁሉ ይገደላል ስለሚል ይህን የግድ አንገትን ይዘው ይህን እንድከተል ያስገድዱኛል። ይህም መጽሐፍ ቁርአን ተብሎ ይጠራል። አንተ ሙስሊም ነህ ወይ ነው የምትለው? እኔ አይደለሁም፣ ይሄ አመፃን የተሞላ መጽሐፍ ነው የሚለው። እሷም አዎ መጽሐፉ አመፃን የተሞላ ነው። አዎ ውሻ ይዘው መጡ። ቆንጆ ውሻ ነው ትላለች። ያ ሌላው ደግሞ በጎን መጣና በመጨረሻ የምንናገረው ነገር ቢኖር ይላል። ያ ደግሞ ለዘላለም ይኑር እንትን በሃይማኖት ያልተገዛ ህብረተሰብ ለዘላለም ይኑር ይላል። ያ ደግሞ ምክንያቱም ሁሉ ነው መጥቶት ቢለው በእግዚአብሔር የሚያምነውም ማያምነውም ሁሉ ነው የሚናገረው። እሷ ደግሞ ስለ ለዘላለም ይኑር የነጻነት በነጻነት የመኖር የመናገር ነው ይላል። የማመንም ያለማመንም እንትን ለዘላለም ይኑር መብት። እቺ አረብ ናት። መሐመድ ግራ የሚያጋባ ሰው ነው የምትለው። ለመሆኑ ለምንድን ነው መጽሐፉ እሷ ትክክል ናት ወይ? ይጮሃሉ ይጮሃሉ፣ እሷን መናገሩ አይቀርም፣ ግን ትክክል ናት ወይ? እስቲ እንመልከት ምን ይላል። ምን ይላል the verse you two muslims narrated by Abu Huraira የድመት አባት ማለት ነው። የድመት ስሙ ድመት ነው። true muslims are the best of the peoples ever raised up for mankind. እውነተኛ ሙስሊሞች ከሰው ልጅ መካከል ተመርጠው ከተነሱት የሰው ልጆች መካከል ዋናዎች ናቸው። means the best of the people for the people ለዓለም ህዝብ ለዓለም ሌላው ህዝብ ሁሉ ምርጥ የሆኑ ናቸው። as you bring them with chains on their necks till they embrace Islam አንገታቸው ላይ የአንገት ማነቆ አድርጋችሁ ጎትታችሁ ወደ እስልምና እስክታመጧቸው ድረስ እናንተ የተመረጣችሁ ህዝቦች ናችሁ። አላህ እናንተን መርጧችኋል። ምን እስክታረጉ ድረስ ሌላውን ህዝብ አንገቱ ላይ ሰንሰለት አድርጋችሁ ጎትታችሁ አስገድዳችሁ የአላህን ሃይማኖት እስልምናን እስኪቀበሉ ድረስ ይላል አቡ ሁራራ። ሳሂህ ቡኻሪ 4557 65ኛው መጽሐፍ ሐዲት 79 ይላል። ሌላ ደግሞ you are the best of the people ever raised up for the benefits of mankind ለሰው ልጅ ሲባል ለሰው ልጅ ብሎ አላህ እናንተን መርጦ ያነሳችሁ ምርጥ ህዝቦች ናችሁ። the best for the mankind are those
who bring them with chains around their necks till they embrace Islam. እስላምን እስኪቀበሉ ድረስ አንገታቸው ላይ የሰው ልጆችን ሁሉ ክርስቲያኖችንም አይሁዶችንም ማንንም አንገት ላይ ሰንሰለት አድርገህ እንደ ውሻ ጎትተህ እየቀጠቀጥክ ወደ አላህ ሃይማኖት እስክታመጣው ድረስ ለምን እስክታረጉ ልታረጉ የተጠራችሁ ከትውልድ ሁሉ የተመረጣችሁ ናችሁ። ኦኬ ሳሂህ ማነው ሳሂህ ራይራድ ሳሂህ 1839 ቡክ 18 ሀዲት 32 ሌላን ህ ደግሞ he moved them his hands for raping ያለ ይቀጥላል። አይ ሁሉ ስለዚህ ነው ስለ ሙስሊሞች እንዴት ምርጥ እንደሆኑ ብዙ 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 በአረበኛ ይወላችሁ እንግሊዘኛ ይወላችሁ በሰውን ሁሉ አንገቱ ላይ ገመድ እንደውሻ አድርጋችሁ እንደውሻ እየጎተታችሁ ወደ አላህ ሃይማኖት እስክታመጡ ድረስ ማንኛውም ይላል ቁርአን ራሱ ምን ይላል ቁርአን ራሱ ምን ይላል ቁርአን ራሱ ምን ይላል ያ ቁርአን ራሱ ሙሐመድ አስዋር እንዲህ ይላል በቁርአን ላይ the disbelievers are among the people of the book and the pagans የማያምኑት ካፊሮች የፒፕል ኦፍ ዘ ቡክ የመጽሐፉ ህዝቦች አይሁዶች ማለት ነው ፓጋንስ የአማኞች እምነት የሌላቸው will dwell forever in hell እነዚህ ለዘላለም በሄል በጀሃነም ይኖራሉ they are the worst of all creatures እነዚህ አይሁዶች ክርስቲያኖችና የአማኞች ከፍጥረት ሁሉ እርኩሶች ነጂሶች ክፉዎች ናቸው። ሪሊ እነዚህ ናቸው ይለናል። ምን አረግ ነው የሚገርም እኮ ኢትዮጵያውያን በተለይ ክርስቲያኖች ነብዩ መሐመድ ችግር በነበረባቸው ጊዜ በአረብ ሀገር ሲሰደዱ እንትን ሲሉ እኛ ተቀብለን መሬት የአባቶቻችን መሬት ሰጥተው በስልምና ባያምኑም በስልምና እንትን ባይሉም ተሰደው ሲመጡ ጠብቀው የነብዩ መሐመድን ቤተሰብ የነብዩን እንትን ተቀብለው አስተናግደው መሬት ሰጠው ጠብቀው ከክፉ ሁሉ አለም ሲያሳድዳቸው ሌላ አለም ሲያሳድዳቸው ወደ ኢትዮጵያ ነው። ግን እንዴት እኛነንስ እንዴት the worst ብሎ ይጠራናል? ምን አደረግነ? ነብዩ መሐመድ ወይም አላህ ምን አረግነ? አላህ እንትን ባሉ ጊዜ ወደ ኢትዮጵያ 3 ጊዜ ልከው የኢትዮጵያ ህዝብ ደግሞ በታሪክ ተቀብሎ ሙስሊሞችን እንደራሱ ህዝብ አድርጎ ሳይጨቁን እንትን ሳይል አይሁዶች ተሰደው ይመጡ በኢትዮጵያ ለስንት ሺህ አመት በሰላም እንዲኖሩ ያረጉ ኢትዮጵያውያን እኛ ምን አረግነው? እኛ ከፍጥረት ሁሉ የተረገምን ክፎች ሆነው በመንድን ነው? እንዲህ ያለ ይሄ ሁሉ ስለ ቁርአን ነው። ቁርአን ኖብል ቁርአን ይላል። ኖብል ቁርአን ነው ይቀጥላል። ሌላ መቀጠል እንችላለን። ስለኛ ክፉ የተናገረው ይሄ ሙስሊሞች በመንድን ነው ከሌላው የተመረጡ የሆኑበት ቤስት የሆኑት ቤስት የሆኑት ሀ እኛስ ምን አደረግነ? ምንድነው አላህ ለምንድነው እንደዚህ የሚለው? ለዚህ ነው ብዙ ነገር ማውጣት ይችላልው። ለዚህ ነው እህታችን አቱን ታሽ እና ብራዘር አሲፍ እነዚህ ከስልምና የመጡት ይህ መጽሐፍ አደገኛ ነው እነዚህ መጽሐፍቶች አደገኛ ናቸው ይላሉ። ቁርአን እንዲህ ይላል የት ቦታውን ማግኘት የት ላይ ነው ብትሉ ሱረት 97 ቁጥር 98 ቁርአን 98 5 እና ከቁጥር 5 እስከ ቁጥር 7 ያለው እና ቁርአን 98 ያው ቁርአን 98 በአጠቃላይ በጥሩ ሁኔታ እኛን እንትን አይለንም። ስለዚህ እኛ እንዲነወይ መሆን ያለበት መጽሐፍ ቅዱስ ምን ይላል? እናንተ ጽድቃችሁ የጠፉትን ለሰዎች መልካም ሆናችሁ ትታዩ ዘንድ እናንተ ከሌላው የተሻላችሁ አይደላችሁም ነው ማለት እግዚአብሔር እስራኤላውያንን እኛንም ከሌላው በምንም አትሻሉም እናንተ ተጠርታችኋል ምናምንቶችን ደካሞችን ተጠራችሁ እግዚአብሔር አከበራችሁ ይለናል። እውነቱን እውነት ነው። እኛ ከማንም የበለጥን አይደለንም ከማንም የተሻልን አይደለንም።
መጽሐፋችንም እንደዛ ነው የሚያስተምረን። ከማንም እኛ አንሻልም። እንዲያውም እኛ በምንም የማንጠቅመውን ሐሳብህን አገልግለናል ብላችሁ ጸልዩ ይላል። እኛ ምንም የማንጠቅም ግን አንተ ስለመረጥከን፣ አንተ ስላከበርከን፣ አምላክ ስላሰበን መልካም ነው። እኛ ይሄው ፍቃድህን አድርገናል በሉ ተባል። ይሄ ልዩነቱ ይሄ ነው። ስለዚህ እኛ ምን አረግነ ምን አደረግነ? ከፍጥረት ሁሉ እርኩሳን ይሆን ተብሎ ነጅስ ተብሎ እንደ ውሻ የተጠራ ነው ሌላው ዓለም ለምንድን ነው? ይሄ ነው ለዚህ ነው አደገኛ የተባለው። ክብር ለእግዚአብሔር ለአምላካችን ይሁን። የሰውን ሁሉ ልጆች የወደደ ዓለምን ልጁን ወደ ዓለም የላከ እግዚአብሔር ዓለሙን እንዲወዷልና ኃጢአተኞችን ያድን ዘንድ ክብር ለእርሱ ይሁን። ወደ እርሱ ኑ፣ ወደ ኢየሱስ፣ ወደ እግዚአብሔር ልጅ፣ በእርሱ የዘላለም ሕይወትን አገኙ። ክብር ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን። ደህና ሁኑ ባይ